قالوا بخوري في الماتك غنتك توقف حالنا مدري من خسر شيرنا كنفري صوتي صوتي خاين ورور نبانا يا حقور. سلام كاب كربان رحقون نمدبات علنا ميديا تي في تكاتاتر زلهم زي خبركن زي خبركم من إرتراين فتوتن كاب زي كاب هاقر كندا مسكولاتهم مسارحتي زي خبرن زي عززن سلام تانايب زحكم لومي علت عسران حدن قنبوت كل تشهن عسران حدن عمت مرتيو نزي معالتزي وينزي ساعتزي حارج زي أبلوس الناخر كري خييد زي بالأقداسن وانوان آرس تحيزلكم قريبا لهو كساب موداتا من سانا كونكم كتكاتا تلقاء أقدمنا بخبر نعدم مباركس كم زيار سنة زلو زلو حارج ديابلوس النخر كري يخييد إذا غالك كعمستي أوش تهاقرنان كبابينان زلو بوليتيكا خونتات بفلاكا مس قوجل لها كدفن مرحيو سياسة أفوركن تأساسي رزخييد قداي سلاز غوني نزحجي أبهاقرنان كبابينان زلو ازی اوات ارخونتات ابگم زوتوه ارسی سلز خوانه نخول دلائی فتحی نخبت صح ازی شیرن لایکن کومنتن دا گوارکم کتا محل الفوهل گزیه نقربو لبواح جون دا گیمنا کنز آخرن دلی کمون نشاره لحدث سخون کم ایرتروان فتوتن تحستو علنا میدیا تیوی اف ساعت خوبص حکم سابسکرایب بگواره ترسعو مبارکس نبتقن دی ارسی کاتو حارج ويحرج ديابلوس الناخر كره يخييد زبل ناي قداموت ولدي ابهلالو مزيح جزلو خنتات ابقمت عتي ناخر كره خلناها ازي قجلزي بفلاي ابز حلفة سلسة عمتات زنبري ناي زلان دانكيران ناي تفالة ليو ديبلوماسياوي مناورتات مغشاتات كنريوز انيحنا وسيت نايت كل مغشاتات كا ازي قد مشوعات ورحي استولع كوينات مخانو نفسو كبنا نعزو ودلنا قدايو اي كون ندن حنا ايرتراويان وي كبابي نازلو هاغرات وي كبغتاتهم نزخينا زي زكوم زلو حزبتا زي كونس عالم ببلتا فريطاتو زلا قدايو مخنياتو اتي اب تغراي قد مشوعات ورحي زي جمره كوينات نا عالم زنا وسن زنقطقطن مخانو كمانم سسوري ايكونن كوم سلاز خونن بار نغرا منغدنا علنا ميديا تي في كابتي مجمرتا تيت كو حزبلو تلو غزي صقعنا مستي زقدقد زچفچف زورر زلو حزب تگراي مخانو اقدمنا گليصنا حجون دغاگيمنا نقول صدلنا گدايو ازي گداي زي نتي سبعونت زملكت قدايو مخنياتو حساب كنت زيدا اكل ابزي مريتهم وريرم ابزي عدم وريرم نزي هزبهم زيصنطو زلو سراويت إسياس زوردو زلو قفعتات عقب مبالن مخنالن نيحلنا قداي سلزو خونت رايو مخنياتو ولا كاب هاقركا سراويت نابكال هاقرات نابكال هزبتات كيدم كقتلون كورن كلو كبرو غيركا ساسيت غيركا ختقول صم فتان نزي كاب سبا ونت ازي زرحا او دايو كوم زلز هونن بار علنا ميديا تي في حنا اب هاغرا ونتنان اب ايرترانان اب كبرتاتنان علنا كاب ز خبرتا زي بزخون يكون منغدي من قنبل عين غيلنينا نتخولو اب لعل حزب تغراي زفصم دلو ازيو انواري نغزارو ولون ازيو اشغاري زخونه تغبارات كن بوغ اي خوني نايو كساب حجون مرقسين اخو مهم زلو ابزو خينا زغا هزب تغراي كعوات ازن ورر تزياتهم كا كسعارو كل قزيه دليتنان معالتاوي نسرحالون نوزقو زلون زلنا قدايو مباركس نابتقان دي ارستي كمن لاس مغنياتو ازي قداي زي بوزي حستلس تحالالخ ابتفالا لي قدايات زمتس ازار ابراتات ابهالاتات ناي بوليسي قداي ناي مرقس قداي بوزي حقزيه اون كسلو سلس انها ابز دياسبورا اب كسال وندغي من اندغاغي منان بزعبازي قداي تزخ نزار مخلنا اقدم يا خبر دلي مباركس نفتو قندي قداي كاتو زي ناي بوليتيكا حد حد غزي شتت شتت ابل سلس زو صاكا كاي توص كا تطنك كا تكاي دال لك لك حمزه اب هاي واي تخي صرغيا لك بوليتيكا خمايا كابتا هاي واي حنصاز كان اشتي دحري منقيلكا اب حدا غايو
ኣብ ፖለቲካኹም ስለ ዝኾነ ኣለና ሚድያ ቲቪ ብዘለና ዓቕምታትና በቲ ንእሽተይ ዓቕምታትና መሳኻትኩም ተመኻኺርናን ይህን ምሄን ተባሂልናን ካብ ብዙሕ ጌጋታት ክንድሕን ከም ንኽእል እምነትና ዝለዓለ እዩ። እምበኣር ከስ ሓርጭ ዲያብሎስ ዲያብሎስ ጋኔን ዓድሃሎ እዩ። እምበኣር ሓርጭ ጋኔን ዓድሃሎ እናኸርከረይ ዝኸይድ እምበር እናደኸመ ኣይከይድኒ እዩ። ከምኡ ስለ ዝኾነ ከዓ ሕሩጭ ብቐሊሉ ሰንኪትካ ክትበልዖ ትኽእል ኢኻ። እናኸርከረ እንድሕር ኸይዱ መወዳእታ ትኽርኩሮኻ ናብ እኽል ገፅ እንድሕር ተቐይሩ ክትስንክተይ ትኽእልኒ ኢኻ። እምበኣር ሕጂ እቲ ፖለቲካ ናይ ጋኔን ዓድሃሎ ከዓ ኣብ ከምዚ ደረጃ ዝበፂሕኹም ዘሎ ንሪኦ ዘለና ጉዳይ እዩ። እዚ ኩሉ ዝሓለፈ ናይ ሸውዓተ ኣዋርሕ በቢግዜኡ ንቕርቦ ዝነበርና ህሉ ኩነታትን ትንታነታት ናይ ሃገርናን ከባቢናን ኣብ ንብለሉ ዝነበርና ግዜ ኣብዚ ሕጂ ዘለናያ ግዜ ከዓ ቁሩብ ፍልይ ዝበለ መልክዓቱ ይረአ ስለ ዘሎ ነዚ ኣብ ግምት ብምእታዊ ኢና እምበኣር ሕጂ ሓርጭ ዲያብሎስ እናኸርከረ ይኸይድ ኢልና ከም ርእስቲ ምፅኢና ዘለና። ኣብዚ ክልተ መዓልቲ ናይ ኣሜሪካ ሰነት ብውሳኔ 97 ወይ ሪዞሉሽን 97 ዝበሃል ሓደ ቅድሚ ሕጂ ሰሚዕናዮ ዘይንፈልጥ ኣዝዩ ኣገዳስን እዋናውን ውሳኔ ኣሕሊፉ ኣሎ። እዚ ውሳኔ እዚ ብዙሕ ዝርዝራት ኣለዎ። ኣብ ዝርዝራት ኣቲኻ ካብ ዝተፈላለየ ናይ ዓይኒ መሰኻኽርን ናይ ሲኤንኤን ጋዜጠኛታት ከይዶም ዘቕርብዎ ናይ ቪድዮ መሰኻኽርን ኣብ ግምት ብምእታው እቲ ኣዝዩ ወሳኒ ዝኾነ ምስ ግዜ ዝኸይድ ዘየላቡ ነዞም ክልተ ኣጋርንቲ እዚኣቶም መእተዊኦም ዝኸልእ መኸወሊ ከም ዘይብሎም ዘቃልዐ ውሳኔ እዩ። እዚ ውሳኔ እዚ ከዓ ልክዕ ከምዚ ክንብሎ ፀንሓና ሰነት 97 ተባሂሉ ወይ ውሳኔ ሪዞሉሽን 97 ተባሂሉ ዝግለፅ ዘሎ እዩ። እዚ ብዙሕ ዝርዝራቱ ካብ ዝርዝራቱ ሓደ እንታይ እዩ? ሰራዊት ኤርትራ ብዘይ ቅድመ ኩነትን ብህፁፅን ብክረጋገፅሉ ዝኽእል መንገድን ካብ ትግራይ ክወፅእ። እዚ እቲ ሓደ ቅድሚ ሕጂ ብዝተፈላለዩ ናይ ኣሜሪካ ላዕለዎት ፖለቲከኛታትን ልኡኻት ናይ ባይደንን ክግለፅ ፅኒሑ ክሳብ ብወፃኢ ጉዳይ ሚኒስትሪ ናይ ኣሜሪካ እውን ክዝረበሉ ፅንሐ ጉዳይ እዩ። ሕጂ ግን ብሙሉእ ሰነት ዘፅድቆ ብዘይ ዝኾነ ይኹን ድምፂ ተቃውሞን ተዓቁቦን ብምሉእ ድምፂ ዝሓለፈ ሪዞሉሽን ወይ ውሳኔ እዩ። እዚ ውሳኔ እዚ እምበኣር ሕጂ መደንዘዚ መርፍእ ንኢሳያስ እዩ። ልክዕ ሕጂ እቲ ክንብሎ ፅንሓና ሓርጭ ዲያብሎስ እናደኸመ ዘይኮነስ እናኸርከረ ይኸይድ ክንብሎ ዝፀንሓና እናኸርከረ ክኸይድ ከም ዝፀንሐ ከዓ ንሪኦ ዘለና ጉዳይ እዩ። እምበኣር ሕጂ ኢሳያስ መደንዘዚ ተወጊኡ ኣሎ። ማንም ሰብ ክፈልጦ ዘለዎ ጉዳይ እዩ። ምክንያቱ ኣብዘይ መሬትካ ኣብዘይ ቦታኻ ኣብዘይ ህዝብኻ ከይድካ ክንድዚ ዝኣክል ዕንወትን ግፍዕን መዘና ዘይብሉ ገበናትን ክትገብር ክትዕንድር ኣብዚ ናይ ሎም ዓለም ዝከኣል ኣይኮነን። እዚ ኣይኮነን ዶ ከምዚ ዝኣመሰለ ወራርን ከምዚ ዝኣመሰለ ግፍዕታትን ዝኾነ ይኹን ሓደ ሽፍታውን ኣብ ርሑቕ ጫካታት ከይዱ ከም ካሕ ዝበሎ ሰብ ክቐትልን ክኸትርን ኣይክእልን እዩ ኣብዚ ሕጂ ዘለና ግዜ። ምክንያቱ እዚ ዘለናያ ግዜ ንከምዚኦም ዝኣመሰሉ ኣዝዮም ፋሽስታውያን ወረርቲ ዘፍቅድ ኣይኮነን። እምበኣር ከምኡ ስለ ዝኾነ ሕጂ ካብቲ ብዙሕ ውሳኔታት ናይ ሰነት 97 ንብሎ ዘለና ሓደ እዚ ብህፁፅ ምውፃእ፣ ካልኣይ ነገር ከዓ ምስኡ ተተሓይዙ ዝኸይድ ኣዝዩ መሓነቆ ዝኾነ ጉዳይ ከዓ ኩሉ ኣብ ትግራይ ዝተፈፀመ ገበናት ብናፃን ኣህጉራውን ዝኾነ ወገን ምርመራ ክግበረሉ ምፅራይ ክግበረሉ። እዚ ከዓ ልክዕ ታ ገመድ ኣብ ክሳድ ኢሳያስ ኣትያ መሸንቆቃ ትሰሓብ ኣላ። ምክንያቱ ናይዚ ኩሉ ኣብ ትግራይ ተገይሩ ዘሎ ገበናት ብወገን ኤርትራ ተሓታታይ ኢሳያስ እዩ። ቀዳማይ ተሓታታይ ኢሳያስ እዩ። ኣብ ፍርዲ ዝቐርብ ጉዳይ እንድሕርለ ኮይኑ ከዓ ቀዳማይ ናይ ኣሲሲ ናብ ኣይሲሲ ዝቐርብ ከዓ ቀዳማይ ኢሳያስ እዩ። ምስ ኢሳያስ ከዓ ዝጅለቡ ሰባት ኣለው፣ ንሱ ስሒቡ ዘምፀብ ከዓ ሰባት ኣለው። ካብቶም ዝለዓሉ ጀነራላት ዝበሃሉ ዘለው ኣብኡ ተዋፊሮም ዝዕምፅን ዝኸትሩን ዝቐትሉን ቅተል ኢሎም ትእዛዝ ዘመሓላልፉን ዘለው እዚኣቶም ከዓ ተጀሊቦም በቲ ዓንቃሪባ ክመፁ ምዃኖም ካብ ሕጂ ክፈልጡ ክእሉ ኣለዎም። ኣብ ትሕትኦም ዘለው ኩሎም
ኣብቲ ሰኪዕ ዝኣተው እታ ሰኪዕት ኩላ ተሳሒባ ናብ ኣይሲሲ ክትከይድ ምዃና በዚ ኣጋጣሚ እዝን ክፈልጡ ክኽእሉ ኣለዎም። እምበኣር ሕጂ እዚ ውሳነ እዚ ሓሊፉ ኢሳያስ ኣብ ሲኤንኤን ክሰምዖ ከሎ ልክዕ መደንዘዝ እዩ፣ መደንዘዝ ተወጊኡ ክሰምዕ ኣብ ዘይክእለሉ ክርኢ ኣብ ዘይክእለሉ መሓወሩ እውን ክቋፃፀረሉ ኣብ ዘይክእል ናይ ራዕድን ሽበራን ኣትኹም ዘሎ ኣፀቢቕና ንፈልጦ ጉዳይ እዩ። ምክንያቱ ሞት ትመፅእ ኣላ። እታ ሞት እናደበለት ኣብ ከባቢኡ ክትድብል ፀኒሓ፣ ንሓያለይ እዋናት ክትድብል ክዝንብ ፀኒሓ። ሕጂ እታ ሞት ግን ዜራ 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 ኣብ ውሽጢ ዓዳሃሎ ዓሪባ ኣላ። ልክዕ ከምዚ ዘራጊቶ ሓደሓደ ግዜ ማይ ክመፅእ ከሎ ዘራጊቶ ካብ መሬት ጀሚሩ ዝኩሉ ደረና ሒዙ ሰማይ ዝኸይድ ምትሓር መዕለቢ እዩ ኣብ ሓደ ቦታ ዝዓልብ። ልክዕ ከዓ ሕጂቲ ኣብ ከባቢ እስያስ ክዝንብ ዝፀንሐ ዘራጊቶ መዕለቢ ሕጂ ናብ ዓዳሃሎ ኮይኑ ኣሎ። ሕጂ ፈጠጥ ፈጠጥ ኣበይ ገፅካ ፈጠጥ ፈጠጥ ሕጂ መን ይኸዲሕን ሕጂ እይ ተበልካ ኣብያት ኣብይ ኣሕመድ ኣብይ ኣሕመድ እውን ናብ ኣስመራ ኣብይ ኣሕመድ እውን ናብ ዓዳሃሎ እይ ተበለ ሕጂ ረዳእ የለን። ምክንያቱ ርዳእ ከምዚ ሕጂ ዝበሃለሉ ግዜ መን ንመን ክረድእ? ምክንያቱ እዚ ውሳኔ እዚ ሓሊፉ ዘሎ ዝርዝራቱ ብዙሕ እዩ። እቲ ኩሉ ዝገብርዎ ዘለዉ ገበናት ክሳብ ነተን ረድኤት ፅዒነን ንህዝቢ ክዕንግላ ካብ ሕቡራት ሃገራት ዝተለኣካ መካይን ከይተረፈ ጭውያን እኽሊ ምውሳድን ምንዳድን ህዝቢ ብጥሜት ከም ዝመውት ምግባር ዋ እዚ ኣዝዩ በዚሑ እኳ ተኣሽካዕላለውን በዚሑ። ምክንያቱ ገበናት ኩሉ ግዜ ደረት እውን ኣለዎም። ናይዚኦም ገበናት ግን ደረቶም ዝሓለፈ ኣዝዮም ዝመፀፁ ተግባራት ወይ ዝመፀፁ ገበናት ኢልና ክንዛረብ ንኽእል። እምበኣር ምስ ከምዝኣመሰለ ጉዳይ ሕጂ ሓሪጭ ዲያብሎስ እናሓደረ ይኽርክር ወይ እናኽርክረ ይኸይድ ንብሎ ዘለና ሕጂ ካብ ቅድሚ ሸውዓተ ኣዋርሒ ዝጀመረ ክንዛረበሉ ዝፀንሐና ብዙሓት ደለይቲ ፍትሒ እውን ክውስውስሉን ክዛረብሉ ዝፀንሑ ጉዳይ እዚ ጉዳይ እዚ ካብቲ መጀመርታ ዝበሃለሉ ዝነበረ እዚ ኩሉ ሰራዊት ብምሉእ ናብ ትግራይ ኣትዩ ህዝቢ ክጭፍጭፍ ከሎ ብዙሕ ግዜ ተዛሪብናን ዓገቢልናን ኮኒናዮ ነቲ ኩናት ሰራዊት ናብ ሃገሩ ክምለስ ናብ ኤርትራ ክምለስ ብዙሕ ግዜ ብዓቕምና ፀውዒታት ከነቕርብ ፀኒሕና። ኣብ ደገ ፅንሐ ጨርባ ባሕካ ክንሰምዖ ፀኒሕና። ምክንያቱ ካብ ዓዳሃሎ ዝመፅእ መልእኽቲ ዓዳሃሎ ኣይኣተኹን ይብል፣ እቶም ኣብ ደገ ዘለዋ ጫፈርቲ ከዓ መንግስትና ኣይኣተወን ይብሉ። ዓለም ብምልእታ ሰብኣውነት ይገሃስ ኣሎ። ቅድሚ ሕጂ ተራዮም ዘይፈልጡ ኣዝዮም ዓበይቲ ገበናት ይግበሩ ኣለው፣ ገበን ይስራሕ ኣሎ። ኣብ ዝብለሉ ግዜ ዓዳሃሎ ከዓ ገበን ኣይሰርሐናን ኣይወዓልናዮን ይብል፣ ኣብ ደገ ዘለዎ ጫፈርቲ ከዓ መንግስትና ኣይወዓሎን ኢድና ኣይኮነን ይብል፣ ሰራዊትና፣ መንግስትና፣ ህዝብና፣ ባሕርና ይብሉ። እቶም ኣጫፈርቲ ባሕሪ ናትና እዩ፣ ናትና ናይ ኤርትራውያን እዩ፣ ሃገር ናትና እዩ፣ ህዝቢ ከዓ ናትና ናይ ኤርትራውያን፣ ናትና ናይ ደቀ ባት መሬት ባሕርናን ህዝብናን ንብል ንሕና ኢና። እቶም ኣጫፈርቲ፣ እቶም ምስ ህግደፍ ዝወገኑ፣ እቶም ኢሳያስ ወይ ሞት ዝብሉ ዘለውን ዝነበሩን ሕጂ ናይ ምፍልላይ ግዜ መፅዮም። ሕጂ እምበኣር ተሓጓማይ ከሎስ ተሓዝቀር ንጠር ዝበሃል ምክንያቱ ሕጂ እቲ ተሓጓማይ ማሓጎማ ተቐሪቡ ኣሎ። ሕጂ ንስኻትኩም ከዓ እንታይ እዩ ዘለኩም ድሕር ማታ ተሓጓማይ? ተሓጓማይ ደድሕር ተሓጓማይ ከዓ ተራኹም ክመፀኩም እዩ። እዚ ዘይተርፍ ታሪካዊ ግድነት ምዃኑ ነፍሲ ወከፍ ሰብ ክፈልጦ ዝግብኦ ጉዳይ እዩ። እምበኣር ሕጂ መፅያ እታ ማሓጎማ ሕጂ መፅያ ማሓጎማ ሕጂ መፅያ ማሓጎማ እንተጣ ስርሓ ጀሚራካ ድሕሪኡ ከዓ እንታይ ዝበሃል ኣሎ? ዛውራይ ዝበሃል ካ ኣሎ ድሕሪ እዩ። እታ ማሓጎማ መስተሓጉማ ሓደ ሰብ ምናልባት ገለገለ ተረፍ ከይህሉ ደም ከይህሉ ዛውራይ፣ እቲ ዛውራይ ከዓ ናባኹም እዩ ዝመፅእ ዘሎ። ነፍሲ ወከፍ ሰብ ክፈልጦ ዘሎ ጉዳይ እዩ። እዚ ኣሽከዓላል እዚ ኢሳያስ ዕድመ ስልጣኑ ንኸነዊሕ ኣብ ደገ ንነዊሕ ዓመታት ዝፀንሐ መዛሙር እዚ መዛሙር እዚ ዘብቅዓሉ ግዜ ቀሪቡ እዩ። ምክንያቱ ሕጂ እዚ ትማሊ ተወሲዱ ዘሎ ብሰነት ናይ ኣሜሪካ ብምሉእ ድምፂ ሓሊፉ ዘሎ ውሳኔ ኣብ ሓፂር ግዜ እንተ ደኣ እዚ ጉዳይ እዚ ዘይትግበር ኮይኑ
ኣገዳሲ ስጉም ትኽውሰድ ምዃኑ መንግስቲ ኣሜሪካ እውን ገሊጹ ከም ዘሎ ንእግረ መንገድና ክንሕብር ንደሊ እምበኣር ሕጂ ከምቲ ደጋጊምና ንብሎ ዝነበርና ንማዕፂት ውሕጢ እያ እሞ ምውፃእ ኸፍኣክ ዝበልናዮ ማዕፂት ውሒጦማ እዮም ዓዳሃሎን ኣራት ኪሎን ነታ ማዕፂት ብጎባጣ ኮላ ውሒጦማ ብኸመይ ትውፃእ ሕጂ ኣዋፃፃ ከዓ ኸሪኢና ንፅብዮም ኣለና። ስለዚ ሓርጭ ዲያብሎስ እናኽርክረ ይኸይድ እንብሎ ዘለና ጉዳይ ከምዚ እዩ። ምክንያቱ ርኢናዮ ዝሓለፈ 3 ዓመት ካብ 2018 ዝፀንሐ ኣፀቢቑ ዘገረመና ሳዕስዒት ኣፀቢቑ ዝገረመና ዝላም ፈንጠዝያ ናይ ኢሳያስ ኣብ ዝተፈላለዩ ከተማታት ናይ ኢትዮጵያ ዝነበረ ወዝሓዛሕ ናብ ኤርትራ ክመፅ ከሎ ገፁ ፀልማት ናብ ኢትዮጵያ ከይድ ከሎ ከዓ ገፁ ካ ብሩህ ናይ ብሓቂ ህዝባዊ ይመስል መራሕ መንግስቲ ይመስል ለዋህ ይመስል ፈቃሪ ይመስል ክርአ ከሎ ኣብ ዝነበረ ወዝሓዛሕን ምስ ህዝቢ ምስ ዓምን ምስ ቆልዑት መንእሰያት ሓቢርካ ስእልታት ምውሳድን ኣብ ዝተፈላለየ ዝነበረ ጉዳይ ክረአ ከሎ ምዋዕ ኢሳያስ ከምዚ ድዩ ተባሂሉ ተገሪሙ ኳ እዩ ህዝቢ ኢትዮጵያ ተገሪሙ ብከምዚ ዝኣመሰለ መገሻታት። ግን እቲ ሓርጭ ዲያብሎስ እናኸርከረ ከምዝኸይድ ግን ክንሪኦ ፅኒሕና በቢግዜኡ ክንሪኦ ፅኒሕና። ቅድሚ 7 ወርሒቲ ኩናት ክጅመር ከሎ ዝነበረ ናህርን ዝነበረ ፈንጠዝያን ዝነበረ ዝላን ባህግን ምንባሃቁን ኣንባሃቆም ግን ኣፎም ተቐዲዱ ተሪፉ ዝተቐዳ ኣፎም እውን ክመልሱ ወይከኣሉን። ልክዕ እምበኣር ሕጂ እታ ጉዳይ ኣብዚ ደረጃ ዝበፂሓ ከም ዘለካ ንሪኣ ዘለና ጉዳይ እያ። ምክንያቱ ምስ ከምዚ ዝኣመሰለ ጉዳይ ሕጂ ኤርትራዊ ኣብ ሃገርነትካን ኣብ መንነትካን ኣብ ክብርታትካን ገጥ በል። ምክንያቱ ከምቲ ኣቐዲምና ዝበልናዮ እዚ ጉዳይ እዚ ጨው ምእንቲ ርእስኻ ትብል መቅር እዩ። እዚ ኩናት እዚ እንተደኣ ኣብዪ ኣሕመድ ተዓዊቱ እዚ ኩናት እዚ ኢሳያስ ተዓዊቱ ኤርትራን ኤርትራውነትን የለን። ነፍሲ ወከፍ ክፈልጦ ዝግብኦ ጉዳይ እዩ። ብፍላይ በላይ ፍትሒ ብፍላይ ከዓ መንእሰይ ከተዝተውዕለሉ ዝግባአካ ጉዳይ እዩ። ኣብዚ ኩናት እዚ ኣብዚ ተሸርጢጡ ዘሎ ክርቢት በንዚን ነስኒስና ንኢሳያስ ኣብኡ ኮነንዱዶ ኣለና። ብድሕሪኡ ጉዳይ ህዝብናን ጉዳይ ሃገርናን ጉዳይ ባሕርናን በዓልና ኣለና እዮ። መጃመላ ዝበሃል ኣብ ሃገርን ኣብ ባሕርን ኣብ ህዝብን የለን። እዚ እቲ ሓደ ኣፀቢቕና ክንፈልጦ ዝግባአና ጉዳይ እዩ። ኣብዪ ኣሕመድ ተዓወት ማለት ግን ኢሳያስ ተዓወት ማለት እዩ። መከራና ከዓ 30 ዓመት ይቐፅል። ወለዶና ይጥፋእ ኤርትራውነት ዝበሃል ከዓ ካብ ገፅ መሬት ይተሓኸኽ ማለት እዩ። እቲ ኩሉ ክኸድዎ ዝፀንሑ ጥበባትን ብታሕታሕቲ ዝነበረ ወስታታትን ኩሉ ስጉምትታት ናብዚ ክንብሎ ፀንሐና መንገዲ ዝኸይድ እዩ። ንኤርትራ ብመሰረቱ ምጥፋእ እዩ። እዚ እቲ ሓደ ዘይተጋህደ ዕላማ እዩ። ስለዚ ሓርጭ ዲያብሎስ እናኸርከረ ይኸይድ ኢለ ንሎም መዓልቲ ዘቕረብክዎ ኣገዳሲ ንፍሉይን ኣርእስቲ ኣብዚ ወዲእ ኣለኹ። ካልእ ግዜ ብተመሳሳሊ ትሕዝቶ ክሳብ ንረኸብ ከዓ ኣብዚ ዘለኹሞ ሰላም።